ተመልካቾቻችን እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ኤንቢሲ ኢትዮጵያ ቴሌቪዥን የተለያዩ የበዓል ፕሮግራሞችን ለእናንተ ለተመልካቾቹ በተለያዩ ዝግጅቶች ያቀርባል። ዛሬ ከአንድ እንግዳ ጋር ቆይታ ለማድረግ ወደ ውጪ ልወጣ ነው። አብራችሁን እንድትቆዩ እየጋበዝኩኝ እንዴ እንዳመርና ይገና በዓል ደግሞ የስጦታ በዓል ነው። ይሄንንም ስጦታ ያዘጋጀችልኝ ትዋብ ዲዛይን ናት። ወደዛው አቀናለሁ። አብራችሁ ቆዩ። ሰላም እንዴት አለ? እንኳን አደረሰ። ሰላም ነው? አለን ይመስገን። እንኳን ለገና በዓል በሰላም አደረሰ። እንኳን አብራደረሰ። ገና እንግዲህ ስጦታ በዓል ነውና ያው ትንሽም ብትሆን የስጦታ ትንሽ የለው የሆነ ነገር ይዘንልን መተናል። እንኳን አደረሰ በቀደም። አሜን። እንኳን አብራደረሰ። ስላሴ ያክብርልን። መልካም በዓል ለእናንተ። እናመሰግናለን። ቁጭ ብለን እንጫወት ደግሞ እስቲ። ተመልካቾቻችን በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። አሁን ከእንግዳይ ጋር ቆይታ ላደርግ ነው። ለዛሬ እንግዳይ ይዤላችሁ የቀረብኩት ደግሞ ዲያቆን ዶክተር መምህር ቴድሮስ ናቸውና ከሳቸው ጋር ቆይታ አደርጋለሁ። ገና በዓል የኢየሱስ ክርስቶስ የልደት በዓል ነውና ቤተክርስቲያን ይህንን በዓል እንዴት አድርጋ ታከብረዋለች? እሺ፣ በቅድሚያ ያው ይህንን መርሃ ግብር የምትታደሙላችሁ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ይልቁንም በእኛ የምረት አመት አቆጣጠር ደግሞ 2016 ማለት የርሱ የልደት መታሰቢያ በዓል ነውና እንኳን ለዚህ ዘመን ለዚህ የልደት መታሰቢያ ያደረሳችሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሉ ሁለት አይነት ይዘት ነው ያለው። አንደኛው ሃይማኖታዊ በዓል ነው፣ ሁለተኛ እንደ ብሔራዊ በዓል በመንግስታዊ ካላንደር የሚዘጋ ስለሆነ ሁለት አይነት ይዘት አለው። ሃይማኖታዊ በዓሉ በሃይማኖት ማረፊያ የክብር ማረፊያ በሆነችው ቤተክርስቲያን የሚከበር ስርዓት አለው። እንደ ብሔራዊ በዓል ደግሞ ባህላዊ ሴቱን በጠበቀ መልኩ ደግሞ በአገር አቀፍ ደረጃ ይከበራል። እንደው መጀመሪያ ሃይማኖታዊ ነገር ለማንሳት እንግዲህ የተወለደው የዓለም ንጉስ የጌታችን ኢየሱስ ክርስቶስን የልደት በዓል ቤተክርስቲያናችን ዋዜማ ዕለትና ማግስት ብላ በክብር ታከብረዋለች። ከዚህ በኋላ ያለው የእሱን መወለድ የእሱን ወደዚህ ዓለም መምጣት የምናስብበት ስለሆነ ከዋዜማው ጀምሮ ሊቃውንቱ ቁመት አለ፣ ስርዓተ ቅዳሴውም ሌሊቱን ነው የሚደረገው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ስለምንል ብርሃናዊ በሆነ ልደት መከሰቱን ለማሰብ ቤተክርስቲያን ሌሊት ላይ የምስራቹን ደስታውን በማብሰር ሻማ በማብራት ጧፍ በማብራት ብርሃናዊ ልደቱን በመዘከር ነው በዓሉ የሚደረገው። አምስት ሺህ 500 ዘመን የነበርንበትን ድቅድቅ ጨለማና ወደሚደነቀው ብርሃን መሻገራችንን በማሰብ በልዩ ህብረት እይንት በቤተክርስቲያናችን በክብር ይከበራል ማለት ነው። ሌሊቱን ቅዳሴ ይደረጋል። መልአክ እግዚአብሔር ሌሊቱን በታላቅ ብርሃን እንዳበራ በዚያ የነበሩትን እረኞች በሙሉ ነው ዛሬ ደስታ ታላቅ የምስራችን እነግራቸዋለን በቤተልሔም መድን እርሱ ክርስቶስ ተወልዷል የሚለው የዓለም መድኃኒት አማኑኤል ኢየሱስ ክርስቶስ መወለዱን የምስራች የሚነገርበት ነው። ስለዚህ ማህሌት አለ። ከማህሌት ቁመቱ ባሻገር ደግሞ ስርዓተ ቅዳሴ ይደረጋል። ሊቃውንት አባቶቻችን የቤተክርስቲያኒቷ አገልጋዮች በሙሉ በልዩ ህብር የጌታችን የኢየሱስ ክርስቶስን መወለድ የአማኑኤልን በስጋ ድንግል ማርያም መገለጥ የሚያበስር የምስራች ይናገራሉ ማለት ነው። ከዚያ ውጪ በዓለሙ ባለው አሁን እንደው በጣም ማዘመኑ እያስቀረው ነው እንጂ በፊት አሲና በላሲና ገና እየተባለ የገና በዓል ደግሞ ይከበራል። ገና ይባላል። ገና የሚለው የጽር ወይም የግሪክ ቋንቋን መጽሐፍ ቅዱስ ላይ ያለ ቃል ነው። ከግሪኩ ሲመጣ ልደት ወይም መወለድ ማለት ነው። ለአምላክ ልደት ብቻ የሚሰጥ ነው። ጌኖን ወይም ጌና ተብሎ የሚታወቅ ነው። ጌና ማለት ራሱ መወለድ፣ ልደት መስጠት፣ አዲስ ማስገኘት ሊሆን ይችላል። ለእኛ ሲነገር ግን ሁለተኛ ልደት ተብሎ ለእኛ ደግሞ የሚነገረው ሁለተኛ ልደት ማለት በስጋ ከተወለድን በኋላ ዳግመኛ በመንፈስ ቅዱስ ልጅነት ሀብት የምናደርግበት ነው እና አሲና በላሲና ገና እያሉ በተለይ የቆለመመ ዱላ ይዘው ሩር እየተጫወቱ በዚያን ዕለት ባሪያ፣ ሎሌ፣ ጨዋ፣ ጌታ፣ ጠቢብ፣ መሀይም፣ ምሁር የሚባል የለም፣ ሁሉ በጋራ ይጫወታል። ለዚያ ነው በገና ጨዋታ አይቆጡም ጌታ እያሉ ያከብሩታል። ምክንያቱም በላይ ባሉ አርያም መላእክቱ፣ በታች ባሉ በምድር ኖሎቱ እረኞቹ አንድነት ተሰብስበው በጋራ ማመስገናቸውን ምሳሌ ነው። የተወለደው የአይሁድ ንጉስ የት ነው ብለው ፍለጋ የመጡ የጥበብ ሰዎች ሰባ ሰገል እጅ መንሻ ይዘው መጥተዋል።
ወደ ሄሮድስ ቤት ገብቶ አይቴ ያሎ ዘተወልደ ንጉስ አይሁድ ብለው ከጠየቁ በኋላ እሱ መርምሮ እንደሚወለድበት ቦታና በሚወለድበት ዘመን ያለውን ከተረዳ በኋላ ሄዳቹ ሰግዳቹ ነው ስትመጡ እኔም እጄ ሰግደለታለሁ ብሎ ጻኑ ሊገርለው ይሻ ነበር ምክንያቱም ያይሩ ንጉስ እሱ ይያለ ሌላ ንጉስ መወለዱን ሲሰማ ማለት ነው ስለዚህ በዚያ ጊዜ ሰላ ያስከትሉ አብሮ ልኳቸው ነበር እና ይመራቸው የነበረው ኮከብ በተሰወረባቸው ጊዜ በምን ጥፋትና በምን ስህተት ከነሱ የሚመራቸው ኮከብ እንደተሰወረ ሲያስቡ ጸጉረ ልውጥ በመካከላቸው አዲስ ሰው አግኝተዋል በጎን በረከት ያስቀረብን የተወለደው ንጉስ እንዳንሰግድለት ኮከቡን ያስቀራ አንተ ነህ ብለው በቁጣ በዱላ እየመቱ ካንዱ ወደ አንዱ ቦታ ላይ ሩር የሚባል ሰው ነው ይላሉ አባቶቻችን ድንክና አጭር የነበረ ሩር የሚባል ሰው ነው እሱን እየመቱ ካንዱ ወደ አንዱ እየመቱ በመካከል ሲቆጡት የሚያሳየ ነው ይሄን የሰባ ሰገሉ ምክንያት አድርገው በዚያ ሁለተኛ ያ ዱላ የጌታችን የኢየሱስ ክርስቶስ ምሳሌ ነው ምክንያቱም ጣላት ዲያብሎስን ራሱን ቀጥቀጣን ከመንገድ የምናስወግድበት በመስቀል ላይ ተሰቅሎ ሎላችን ድነት የሆነን ምረቱን በበትር ወደኛ ያመጣ ያወረደ መቅሰፍቱን ከኛ ያራቀ በመረት አይኑ ያየን በፍቅር ጆቹ የዳሰሰን እሱን መሆኑን በማሰብ ወደኛ የቀረበውን ጸላይ ሰናያት የበጎ ነገር ጣላት ዲያብሎስን ከኛ የማስወገዳችን ምሳሌ አድርገው ያን ሩር እየተጫወቱ በአለምን በባህላዊ ይዘት እንደዚህ አከብሩታልና የበለጠ ባህላዊ የሆነ ሃይማኖት ሳይሆን ሃይማኖታዊ ባህል ስለሆነ መገለጫው ምንም አላፍሶ ያዘ ነው አንድነት አካቶ በዚህ መልኩ ይከበራል በውስጥ በውጪ ማለት ነው እንዴ በቤተ ክርስቲያን አስተምሮስ የጌታ መወለድ ምን ገጸ በረከቶችን አመጣ የጌታችን መወለድ እንግዲህ ያመጣው ገጸ በረከት ምንድነው አንደኛ ለመወለዱ ራሱ በረከት አተን የነበረው ዘመን ማብቃቱ ማሳያ ነው ለምንድነው መወለድ ያስፈልገው ስንል አዳም አትብላ የተባለው የሞት እንጨት ፍሬ አለ በተለይ ዲያብሎስ እባብ ላይ አድሮ ወደ ገነት ገብቶ ይሄን የሞት ፍሬ ብትበሉ ትሞታላችሁ ብሎናል ብለው ሲነግሩ አኮ ሞተ ዘትመውቱ አላ አመ እለተ ተበሉ እምኔሁ ይትከሰታ አይንቲክሙ ከመ እግዚአብሔር ትከውኑ ጸበለስም ወይም የሞት ፍሬን ብትበሉ እምትሞቱ ሆናችሁ አይደለም እንደም አይኖቻችሁ ተከፍተው እንደ አምላክ እምትሆኑት ብሏቸዋል ጸበለሱን ሲበሉት እንኳን አምላክ ሊሆኑ ሰው መሆን እንኳን አቅቷቸዋል ከዚያ ጸጋ ተገፈዋል ጸጋ ማለት ስጦታ ማለት ነው ጸጋው ሰጠነው ስጦታ ማለት ነው ጸጋ ልጅነት የልጅነት ስጦታን ተገፈዋልና ወደዚህ ሲመጣ ገጸ በረከት የሚባል የበረከት ስጦታ ማለት ነው በጎ የሆነ ስጦታው ልጅነትን መስጠት ነው ቅዱስ ኤፍሬም የተባለ የመንፈስ ቅዱስ እንዚራ በውዳሴ ማርያም ላይ ወአብከነ መንፈሰ ልደት ከኛ ስትወለድ አንተ ረቂቁን መንፈሳዊ ልደት ሰጠህን የጸጋ ልጅነትን ሰጠህን ባረክና ከመስለ መላእክት ያን ጊዜ ካልወደቁ ካልደከሙ ንጽህና ቅድስና ገንዘብ ካደረጉ ከመላእክት ጋር አብረን እንድናመሰግንም ተፈቀደልን ይላልና ጌታችን ሰው ሲሆን አንደኛ መስተጻረራን መስተቃረናን የሚባሉ የሚጻረሩ ወይም የሚጣሉ የሚቃረኑ እርስ በርሳቸው ደግሞ የሚገፋፉ አካላት ታርቀዋል ሰማይ ከምድር ታርቋል መላእክት ከሰው ታርቀዋል ነፍስ ከስጋ ታርቋል እግዚአብሔር ከሰው ታርቋል አህዛብ ከህዝብ ታርቀዋል በዚህ ሁሉ ይሄን ያደረገው ጌታችን ከ ገሊላ አውራጃ ጽንሰቱ አንስቶ እስከ ቢታንያ እርገቱ ነው የበለጠ የተገለጠው ግን በቤተልሔም ልደቱና በቀራንዮ ስቅለቱ ላይ ስለሆነ ቤተሻን እነዚህን የመታረቅ ስራ የተሰራው ቤተልሔም ዋሻ ልደት ላይ አንድነት ሲያመሰግኑበት ቀራንዮ ኮረብታ ስቅለት ላይ ሰማይ ከምድር አንድነት ሲስማማበት ነው ብሎ ይናገራሉ ስለዚህ አንዱ የተሰጠን ትልቁ ስጦታ የጌታችን መወለድ ነው ተወለደ አምላክ ሰው የሆነው እኛን ደግሞ የሰው ልጆችን የእግዚአብሔር ልጆች ሊያደርገን የእግዚአብሔር ልጅ የሰው ልጅ የሆነው የሰው ልጆች የእግዚአብሔር ልጆች እንዲሆኑ ነው አረጋዊ መንፈሳዊ ተባለ በመጽሐፈ መነኮሳት ይህን ተናግሯል ዳግመኛ እኛን ሊወልደን በጸጋ ልጅነት መንፈሳዊ ሀብት ሊሰጠን አምላካችን ደግሞ እኛኑ መስሎ ተወለደ እሱን መስለ እንድንወለድ እኛኑ መስሎ ተወለደ ከዚህ ጋር ተያይዞ በመንፈስ መወለድስ ምን ማለት ነው እንዴት ይገለጻል ልደት ማለት መምጣት ወደዚያ ለመውጣት በስጋ መገኘት ነው ከረቂቁ ወደ ግዘፍ ወይም ወደ ገዘፈው ነገር ከጠባብ ወደ ሰፊ ከጨለማ ወደ ብርሃን መሻገር ነው ሁለት አይነት ልደቶች አሉ አንደኛ የፈጣሪ ልደት ነው የፈጣሪ ልደት ሁለት ልደት ነው ምንለው አንደኛ አስቀድሞ ዓለም ሳይፈጠር ከአባቱ ያለናት ተወልዷል ሁለተኛ በዚህ ዓለም ደግሞ እኛ ለማዳን ከእናቱ ብቻ ያለአባት ተወልዷል ለዛ እሱ ተወልዶ ለኛ መንፈሳዊ ልደት ሰጥቶናልና ምንድነው መንፈሳዊ ልደት የሚባለው ከስጋ ልደት የተለየ ነው የስጋ ልደት አይነቶች የሚባሉ አሉ ሰው በስጋው አንደኛ ከእናቱ ማጸን ይወለዳል ይሞት ይፈርስ ይበሰብስና ድጋሚ ከከርሰ መቃብር ይወለዳል አዳም ከመሬት ብቻ ተወልዷል ሔዋን ደግሞ ከአዳም አጥንት ብቻ ተወልዳለች ቃየል ደግሞ ልክ እንደኛ በዘር በሩካቤ ከአዳምና ከሔዋን ተገኝቷል የተለየው ደግሞ ከዚህ ልደት ያለ ወንድ ዘር ከሴት ብቻ ተወልዷል እሱ የተወለደ ለኛ መንፈሳዊ ልደት ማለት ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ
ሀብተ ወልድና ይባላል የልጅነት ስጦታን አግኝቶ ስመ ክርስትናን ገንዘብ አድርጎ ከአብራከ መንፈስ ቅዱስ ከመንፈስ ቅዱስ አብራክ የሚገኝበትና የሚወለድበት ልደት ነው ይሄ ረቂቅ ልደት ይባላል እግዚአብሔር አምላካችን እኛን በበረከት በረድኤት በጸጋ ሁላችንም ሊወልደን ዳግመኛ ወደዚህ ዓለም መጥቶ በስጋ ተወለደ መንፈሳዊ የሚባል ረቂቅ ልደት ነው የዮሐንስ ወንጌል ምዕራፍ 3 ላይ ዘኢተ ወልደ እማይ ወእመንፈስ ቅዱስ ኢየርእያ ለመንግስተ እግዚአብሔር ሰው ከዋና ከመንፈስ ቅዱስ ካልተወለደ እግዚአብሔር መንግስት ከቶ ሊያይ አይችልም ተብሎ ለኒቆዲሞስ ጌታችን ተናግሮታል ምንድነው ሲባል ይደለዋክሙ ከመት ተወለዱ ዳግመኛ ልትወለዱ ያስፈልጋቸዋል ሰው ከናቱ ማይጸን ከወጣ በስጋ ነው የተወለደው ዘተወልደ ምስጋ ስጋ ውቱ ከስጋ የተወለደ ስጋ ነውና ወዘተወልደ መንፈስ መንፈስ ውቱ ከመንፈሳዊ ልደት ዳግመኛ መወለድ ያስፈልጋል መንፈሳዊ ልደት የሚባለው ከመንፈስ ቅዱስ ሀብት መወለድ ከስላሴ ልጅነትን ማግኘት የእግዚአብሔር ልጅ ተብሎ መጠራት ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለላምኑ በስሙ ላመኑት ወለለተወክፉ ወለተቀበሉትም ወአቦ ሙስልጣን ወሉደ እግዚአብሔር ይኩኑ የእግዚአብሔር ልጆች የሚሆኑበት ስልጣን ተሰጥቷቸዋል የእግዚአብሔር ልጅነት ስልጣን ማለት ነው መንፈሳዊ ልደት ማለት ስለዚህ ሰው ስጋው አለ ነፍሱ አለ ስጋና ነፍሱ ግን አንድነት መንፈሳዊ ልደት ያስፈልጋል ስለዚህ መንፈሳዊ ልደት የሚባለው ከእግዚአብሔር በጸጋ ልጅነትን አግኝቶ የሰው ልጅ የእናት ያባት ልጅ ብቻ ከመባል የስላሴ ልጅ የእግዚአብሔር ልጅ ተብሎ ከዮርዳኖስ ማህፀን ተጠምቆ ልጅነት እንደሰጠን እሱ ቀድሞ የተወለደው በስጋ ድንግል ማርያም ተገልጦ ጥምቀትን ሲሰጠን እንደተወለደ ከዛ ተወልደን ደግሞ የሱ ልጆች እንሆናለን ማለት ነው መንፈሳዊ ልደት ይሄ ነው እግዚአብሔር አብ እንግዲህ አንድያ ልጁን የሰው ልጅን ይድን ዘንድ በስጦታ ይሰጠውና ስጦታ እንዴት ይገለጻል እንግዲህ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ይላል ያለ ዋጋ ነው ወደደው ዓለሙን እንዲሁ ወዶታል ማለት አንድያ ልጁን በመስጠት ይወደደው እኛ የራሳችን ልጆችም ለሱ እንድንሰጥም ጭምር ነው ለሱ እንድንሰጥ ጭምር ነው ማለት ስንወለድ ከእናትና ከአባት ብቻ መወለድ ሳይሆን ዳግመኛ ተወልደው የእግዚአብሔር ልጆች ሰዎች እንዲባሉ ያን ሀብት ያን ጸጋ ያን ስጦታም ደግሞ ገንዘብ እንዲያደርጉ ጭምር ነው እግዚአብሔር አንድያ ልጁን ለኛ ሊሰጠን ምክንያቱ ምንድን ነበር ምንም እኛ ደግሞ በደል ነው አሳዘን ነው የነበረው ስጦታ ወስዷል እንኳን ልጁን ሊሰጠን የራሳችንን ስጦታ እንኳን ዳግመኛ ለመመለስ ራሱ ከእግዚአብሔር የሚያስታረቅ ስራ አልሰራል በበደል ላይ በደል እየጨመርን በኃጢአት ላይ ኃጢአት እየጨመርን ራሳችንን ስናሳምም ራሳችንን ስናደክም ነው ኖር ነው እግዚአብሔር ግን እንግዲህ ፍቅሩ ምክንያት የሌለው እንዲሁ ያለ ዋጋ ነው ተባለ የከተከፈለ ዋጋ ሳይኖር ያለ ምክንያት ያለ ዋጋ ፈጣሪ አምላካችን እኛን ወዶናል ይሄ ማለት በራሱ በመገለጫው አንደኛ እኛ እግዚአብሔርን ያለ ምክንያት ያለ ዋጋ እንዲሁ ስለወደደን ልንወደው እንኳን አንችልም ያለ ምክንያት አንወደው እንዴ ስለወደደን እንኳን ባገው መወደድም አልቻለም ስለወደደን ማለት እርሱን እኛን ከወደደበት ከጥልቅ ፍቅሩ የተነሳ ነው የሚለው ጥልቅ ፍቅር ማለት ምንም በሰማይ መንግስት ለዙፋኑ ምትክ ሳይኖር አንድያ ልጁን አንስቶ ከሰማይ ዙፋን ሰጠ ሲሰጠም እኛን መስሎ ተወለደ እሱን እንድንመስለው እኛን መስሎ የተወለደውን እኛ ገርፈነዋል ገፈነዋል ቸንከረነዋል ሰቅለነዋል ያን ሁሉ ያደረግንበት ደግሞ ወደ ገዛ ወደ ወገኖች ሲመጣ የገዛ ወገኖች እኛ ሰው ልጆች አልተቀበልነው ዮሐንስ ወንጌል ምዕራፍ 12 ላይ ምን ይላል ኢየሱስ ክርስቶስ ከዚህ ዓለም ተላልፎ የሚሰጥበት ሰዓት እንደደረሰ ባወቀ ጊዜ አሳልፈው እንደሚሰጡት እንደሚገርፉት ሲያውቅ በዚህ ዓለም ይኖሩ የነበሩ ወገኖቹን ይወደዳቸውን ይላል እንደሚገርፉት እንደሚሰቅሉት ሲያውቅ እስከወዲያኛው ግን ወደዳቸው ይላል ያ ለመጥላት ምክንያት አገኘ ግን ያለ ምክንያት እንደወደደን ለማሳየት እስከወዲያኛው ወደደን እንዘ ይጽየሉ ወይ ጻለ ወንዘ ሐሙ ይተቀየም ያሳመሙትን ሰዎች ሳይቀየም የጠሉትን ሰዎች ሳይጠላ ፍጹም የሆነውን ፍቅሩን በቁጣ ይጎትታል በፍቅር እየተከተለ ግን ገልጧል እንዲሁ መውደድ ይቻላል ወይ አሁን አንኮንዲሽናል ላቭ ይባላልና እነስ እንዲሁ መውደድ ይቻላል ወይ እንዴት ነው አሁን በኑሯችን እንዲሁ መውደድን ምን ለማመድም ይችላል እንግዲህ እግዚአብሔር አምላክ ይወዶ ያሳየን አባቶቻችን ምን ይላሉ እንግዲህ ፍለጋውን ጥሎልን ሄዷል ይላሉ ፍለጋውን ጥሎልን ሄዷል ማለት እሱ የኖረውን ኑሮ እንድንኖር ነው የተፈጠረው እኛ በአዲስ ኪዳን እግዚአብሔር አምላካችን ምሳሌ አራያ ሆኖናል ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 43 ጀምሮ ለሰማዩ አባታችሁ ልጆች እንድትሆኑ ይላል ጣላቶቻችሁን ወደዱ ይላል እንግዲህ የሚወዱንን ብንወድ ዋጋ የለንም የሚወዷችሁንማ ብትወዱ ምን ዋጋ አላችሁ እናንተ እንደ ክርስቲያን ይሄንማ ሌሎችም የማያምኑትም ፈሪሳውያን ሰዶቃውያኑ ግብዞቹ በሙሉ ያደርጉታል እናንተ ግን ለኔ ልጆች እንድትሆኑ ለሰማይ አባታችሁ ልጆች እንድትሆኑ እርሱ እንዲሁ ነው መስማውቱ ያሰርቅ ፀሐይ ላይ ለሄራን ወኩያን እግዚአብሔር ፀሐይ የሚያወጣው በሰላም ስላሳደርከኝ በሰላም አውለኝ ፀሐይን አውጣልኝ ብሎ ለመነው አይደለም ላይ ለሄራን ወኩያን በበጎችም በክፎችም ላይ ፀሐይ ያወጣል ወያዘንም ዝናም ላይ ለሃጣን ወጻድቃን ለሃጢያተኞችም ለጻድቃንም ዝናብ የሚያዘንብ አምላክ ነው ይላልና የሱ ልጆች ከሆነ የሱን ስራ ነው መስራት ያለብን ይላቸዋል እኮ ሲከሳቸው ምን ይላል
እንኳን ጣላቶቻችን ወደ ንሱ የመጣው ነገዛ ለነሱ አስቦ የመጣው ክርስቶስን የሚጣሉትን እነዚያን አብርሃም አባት አለን የምትሉ የአብርሃም ልጆች ከሆናችሁ አብርሃም ስራ ባደረጋችሁ ነበር ይላቸዋልና ክርስቲና መገለጫው ይሄ ነው ለንወድ የሚገባው የሚወዱንን አይደለም ለንወድ የሚገባው ያልወደዱንም አይደለም እንደው የጣሉንን ጭምር በመወደድ ነው ስራችንን መግለጥ ያለብን ይሄን መለማመድ የሚቻለው መንፈሳዊ ዋጋ ሲገባን ለኛ የተከፈለው ዋጋ ሲታየን እነተኛው መንገድ እነተኛው ሃይማኖት እነተኛው በር ሲታየን ጣላትን በመወደድ የሚገፉንን ሰዎች ጭምር የሚረግሟችሁን መርቁ ጣላቶቻችሁን ወደ ስለሚያሳድዷችሁ ደግሞ ምን አለ በትገፋችሁ አትበሉ ስለሚያሳድዷችሁ ሰዎች ጸልዩላቸው ነው ተባለ ብዙ ጊዜ በጎን ነገር ላይ ያደርጉ ክፋት ያያሰቡ የሚያሰቃዩአቸውን ሰዎች ክርስቲያኖቹ መገለጫቸው ይሄ ነው ቅዱስ ጳውሎስ ለሁለተኛ ጢሞቴዎስ መልእክቱ ላይ እኮ ያልተራዳውን በናስራ ይኖር የነበረውን ሰው ያነሳ እኔ ግን ምን እላለሁ እንግዲህ እግዚአብሔር ይዋጋውን ይስጠው እንጂ ይላል ስለዚህ ለእግዚአብሔር አሳልፈው መስጠት ነው መከራና ስቃይ እንኳን ቢደርስብን ለቁጣ ፈንታ ስጡ ራሳችሁ አትበቀሉ እኔ በደራቱን መልሳለሁ አንሰት ፈደ ዋንሰት በቀል በቀልና ፍርድ እኔ ነው ያለ እግዚአብሔር በሱ ቦታ መግባት አይገባም እንዴ በቀል እንኳን ስሜት የሚሰማን እንኳን ለእግዚአብሔር አሳልፈው መስጠት ጣላትን መውደድ ስለነሱ መጸለይ የሚረግሙትን ሰዎች መመረቅ ያ ክርስቲያን ወጉ ስራውም ተግባራዊ የሆነ ማሳያውም ጭምር ነው ይሄን መፈጸም ነው ያለብን እንግዲህ ብዙ ጉዳዮችን አንስተናል ልደት የመስጠትን በአል ነውና ምን እንሰጣጥ ሁለት አይነት መስጠጣጣት ነው ያለው አንደኛ እንግዲህ ይቅርታ አሁን አንቺ ልደት መታከብሬ ቢሆን አንቺ ጋር ልደት መጥቼ እንኳን ተወለድሽ እንኳን ደስ አለሽ ብዬ ላንቺ ስጦታ ሳይሆን ለሌላ ሰው ስጦታ በሰጥ ምን አይነት ስሜት ይሰማሻል የልደት ስጦታ ለባለቤቱ ነው መባል ያለበት አይደል እውነትም ስለዚህ ልደት ላይ ማን ነው ለማስጦታ መስጠት ያለበት ለባለቤቱ ለባለቤቱ ባለቤቱ ደግሞ በግርግም የተወለደው እንስሳት ጭምር እስትንፋሳቸውን የገበሩለት የጥበብ ሰዎች መዝገባቸውን ከፍተው አምልኮን ፈጽመው ሰግደው ወርቅ ጣንና ከርቤ የሰጡት የዓለም ሁሉ ንጉስ ክርስቶስ ተወልዷል ለሱን ስጦታ የሚሰጠው የት ነው ያለው ቤተልሔም ነው ያለው የት ነው ቤተልሔም ያለው ምን ብሏል ራሱ ከነዚህ ከታናናሾቹ ላንዱ ያደረገች ለኔ እንዳደረጋችሁት ነው ተርቤ አላበላችሁኝም ተጠምቼ አላጠጣችሁኝም ብሏል ታርጃ አላልበሰ አሁን ታርዟል እናቱ ቀዳ ምታለብሰው ይላትም ቆርሳ ምታጎርሰው ይላትም አባ ጊዮርጊስ ዘጋስጫ እፎ ቤተነዳ ያደረ ይላል በልዑል ዙፋን የሚቀመጠው በሰማይ ኪሩቤል ዙፋኑን የሚሸከሙለትና ሱራፌል የሚጋርዱት እልፋ ኢላፍ መላእክት በፊቱ የሚነጠፉለት አሁን ግን የሚነጠፍለት እንኳን ጠፍቶ እንኳን ወድቆ የሚሰግዱለት አይደለም ከስሩ የሚነጠፍለት ቆጽለ በለስ እናቱ የበለስ ቅጠል አንስታ ስታለብሰው አዳምና ሴቲቱን እርቃናቸው ለመሸፈን እርቃኑን በቤተልሔም አውራጃ ተወልዶ ተገልጧል ስለዚህ ዛሬ ታረዟሉ የተቸገሩ አሉ እንደ ሰባ ሰገል መሄድ አውጾ ድው ይባላል የተቸገረ የታመመን መጠየቅ ለመጎብኘት ሄዶ ዋጋ መክፈል ያስፈልጋልና አንደኛው እሱ ነው ሁለተኛ የሱ ማደሪያ የሆነው ክርስቲያን በሙሉ ነው ስለዚህ በጎስጦታውን አንስቶ አሁን እሱ ያለም ንጉስ ነው አቶ ተቸግሮ አይደለም ሁሉ ያለው ነው ሁሉ ያለው ዓለምና መላው የኔ ነው ያለ ዓለሙን በጆቹ መካከለ ያዘውን በጆቹ መካከለ ይዛ ድንግል ማርያም ስትቸገር የታየችው ያ በእኛ ራሱ አንደ ራሱ በፈቃዱ ራሱን በፈቃዱ ዳህ ያደረገው ራሱን ወዶ ፈቅዶ ዳህ ያደረገው የሰው ልጅ ለመካስ ነው ስለዚህ ክርስቲያን ለክርስቲያን ስጦታ እየሰጠ ያንተ ማደሪያ አንተ እሱን እንድትመስለው አንተ እሱን የመሰለ ክርስቶስ በአንተ የተገለጠ አንተ በሱ እንድትገለጥ እንኳን ለዚህ በዓል አደረሰ ያለ ክርስቲያን ለክርስቲያን ስጦታ ይሰጣል ከዚያ ባሻገር ግን ያለው የበለጠ ለደከመው ለወደቀው ክርስቶስ ስጦታ በመስጠት ነው ስጦታ በመስጠት ማለት ስጦታው ለባለ ስጦታው ነው ልደቱ የሚገባው የተወለደ በእለቱ ንስሐ ገብቶ በንስሐ የተወለደ በእለቱ በስጋው ደሙ ታትሞ እሱ ስጋውን ስለሰጠን ስጋውን በልቶ ደሙ የኛን ስጋ እንደለበሰ የሱን ስጋ ደሞ ለብሰንና ተዋህደን በእኛ ውስጥ እሱን በስጋ አብና መንፈስ ቅዱስን በጸጋ አድሮብን እንዲኖር ራስን ጭምር አሳልፎ በመስጠት ዋጋ በመክፈል ስጦታ መስጠታት ይገባል የተቸገረውን ማሰብ ያጣውን ማሰብ የተራቆተውን ማሰብ የተራበ የተጠማውን ማብላት ማጠጣት በዚህ በዓል በተለይ በክርስትና ለንፈጽመው የሚገባ አብይ ተግባር ነው በመጨረሻ እንግዲህ እድሉን ላንተ ልስጥና ፕሮግራማችንንም ልንዘጋ ስለሆነ ያው እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ እንግዲህ የልደቱ በዓል መታሰቢያነቱ ላመኑ ላላመኑ በሩቅ ላሉ በቅርበትም ላሉት ለሁሉም ነውና በመላው ዓለም ላላችሁ በመላው ዓለም ድህነት እንዲሆን ለተወለደ በመላው ዓለም ያላችሁ ለመላው ዓለም ብርሃን እንዲሆን ለተወለደ በመላው ዓለም ያላችሁ ለመላው ዓለም ሰላም እንዲሆን የተወለደ የሰላም ንጉስ የብርሃን ጌታ ፈጣሪያችን ኢየሱስ ክርስቶስ ተወልዷልና እንኳን ለብርሃን ልደቱ አደረሳችሁ ልደቱ ጨለማውን ያስወገደ ብርሃን ያመጣ ጻብ ክርክርን ያራቀ ሰላምን ያመጣ ነውና በመካከላችን ፈተና ችግር መከራውን በሙሉ አስወግዶ ብርሃን የሆነውን ጽድቅ ዕውቀት ማስተዋል እግዚአብሔር በጎ ሥራ እንዲገልጥልን ጻቡን መራራቁን መገፋፋቱን አስቀርቶ ሰላሙን እንዲያድለን
فكر عندنس سلام سمنت النافوس تيننت لاجر أشل لمن العالم يه برهان جيتا يتن يلدت جيتا كرسو ساملا كاتشن دي ساتن صنو من يوتي نو ملكام بال إن كان أدر رسالة إن كان أبرا أدر رسالة ملكام باليون كلب بامسال جل تمل كاتو تشل ليلوش كا إن بي سي توب أتلفجن ودر نانته ميدرسو تيا وألزج جتو تشنيك أتلالو نياجن كوريو تسن عبتن ملكام باليون اللاش يدعت ودد يدعت ودد